ለሶስት ቀናት በተካሄደው የኦሮሚያ ቱሪዝም ሳምንት በርካታ የቱሪስት መስህቦች የተዋወቁበትና የልምድ ልውውጦች የተደረጉበት እንደነበር ተሳታፊዎች አንስተዋል። ባለመጠቅማችን እናደን ነበር ብዙዎቹም ቦታዎች። አሁን እነዛም ቦታዎች ስራ ላይ ለማዋል ጥረት እየተደረገ መሆኑን በህይወቴ ቆሜ በማየቴ እጅግ በጣም ደስተኛ ነኝ። እኔ ለምሳሌ በጣም ከተናደድኩባቸው ቦታዎች ነሶፎ መርንሳይ ወንጪ ተወልጄ ያደኩበት አካባቢ ነው። እነዚህ እነሱ እንኳን ጧት ማታ የምመላለስበት ነው። ስለዚህ የተጀመረው ነገር እጅግ በጣም አበረታች ነው። We came here and there is very good event this one. እዚህ መተን ያየነው በጣም ጥሩ ዝግጅት ነው እና ደግሞ የተለያዩ ልምዶችን አግኝቻለሁ። የተለያዩ ሀገራትን ባህልም አይቻለሁ። በዚህም የማላውቃቸውን የሌሎች ሀገራትን ባህል ለማወቅም ችያለሁ። ስለ ኢትዮጵያና ሌሎች ሀገራት የተሻለ ልምድም አግኝቻለሁ። You can get more experience about another countries and about your countries also. ከቱሪዝም ጋር ተያያዥነት ያላቸው ልማቶችን የተሰሩትን ከዛሬ በፊት ያሉትንና ወደፊት ደግሞ ልናለማቸው የሚገቡት ነገሮች በሙሉ ታሳቢ ያደረጉ እንዴት ቱሪዝምን እና ኢኮ ቱሪዝምን ዘላቂነት ባለው ሁኔታ እና ለማለን እና ሰፋለን የሚለው ላይ ትልልቅ ሰዎች ፓናሊስቶች ተጋብዘው ሐሳባቸውን ምክራቸውን እና ለኢትዮጵያ ቱሪዝም ያላቸውን አስተዋጽኦ የሰማንበት ያየንበት ሁኔታ ነው ያለው። በቱሪዝም ሳምንቱ ላይ የተለያዩ ውይይቶች የተደረጉ ሲሆን የተነሱ ሐሳቦችም ለፖሊሲ አውጪዎች ግብዓት መሆን የሚችሉ ናቸው ተብሏል። ፓናል ዲስከሽኖች ነበሩ። ፓናሊስቶች ላይ ቱሪዝምና ሰላም ላይ የተለያዩ ፓናሊስቶች ሐሳባቸውን እንዲያንጸባርቁ ተደርጓል። የሪጅናል ኢንተግሬሽን ላይ በቱሪዝም ስታርታፖችን ፋይናንስ ማድረግ ላይ እና ደግሞ ሰስቴነብል ትራቨል ዘላቂ ጉዞ የሚል አለ። ከኢንቫይሮንመንትን አካባቢያችን ከመጠበቅ አንጻር በጣም ከፍተኛ የፌደራልና የክልል የመንግስት ኃላፊዎች እዚህ በዘርፉ ያሉት ያሉ ሰዎች አሳትፈናል። በዚህም ደግሞ በጣም ጥሩ የሆነ ግብዓት ተገኝቷል። ያ ደግሞ ለፖሊሲ ግብዓት ይሆናል ብለን ተስፋ እናደርጋለን። ከአፍሪካ ከአውሮፓና ከእስያ የተለያዩ ሀገራት ዜጎች የተሳተፉበት ይህ የቱሪዝም ሳምንት ቀጠናዊ ትስስርን ከመፍጠር ረገድም ትልቅ አስተዋጽኦ ነበረው ተብሏል። ኦሪጂናል ኢንቴግሬሽን በአሁኑ ሰዓት ትልቅ እሳቤ ነው። ሀገራችን በተለያየ መልኩ እያሰበች ያለችው ነገር ነው። ከቱሪዝም አንጻር ደግሞ እስከዛሬ ያልታየ ያልተገመገመ ነበር። አሁን ደግሞ እንዳልከው ከሩዋንዳ ከታንዛኒያ ከብሩንዲ ከመጡ ወንድም ህዝቦች ጋራ ያላችሁን የቱሪስት ሀብት አብረን እንዴት በጋራ አልመተን ተጠቃሚነታችንን ደግሞ በዛው ልክ እናሳድግበትን ሁኔታ ያየንበት የተማርንበት ነው። የኬንያን አካባቢ በመጠኑ አቃለሁ። ዩጋንዳንም በመጠኑ አቃለሁ። እዚህ ደግሞ የመተው የኛን ማያታቸው እንዴት አርጎ አንድ ላይ ማዋሃድ እንደሚቻል አመቺ ሁኔታ የሚፈጥር በመሆኑ የኛንም የመመለካከት ስፋት የህዝባችንንም ያመለካከት ስፋት የእጅግ የሚያሰፋ በመሆኑ እነሱንም እዚህ ማየቴ እኔ በጣም ደስ ብሎኛል። የነሱም ሀብት ምን ያህል እንደሆነ ለማየት ለማሳየት መጣራቸው እኛንም ይበልጥ የሚያበረታታን ነውና ለኢንተግሬሽኑ አንድ ትልቅ ኢንፑት ነው ብያወስዳለሁ። የቱሪዝም ሳምንቱ ለአራት ተከታታይ አመታት የተካሄደ ሲሆን መርሃ ግብሩ ከአመት አመት መሻሻሎችን እያሳየ መምጣቱም ተነግሯል። ቀጣይ አመትም በተሻለ ጥራት ለማዘጋጀት እንደሚሰራ ነው የተገለጸው። 2000 ምናምን ኪሎ ሜትር ተጉዘው ነው የመጡት እነዚህ ሰዎች። ይሄ በጣም ቀላል ነገር አይደለም። ከኔፓል መጥተዋል ሰዎች 8000 ኪሎ ሜትር ተጉዘው መጥተዋል። ይሄን ሁሉ ስታይ እንግዲህ ምን ያህል ዓለምን ለማቀራረብ እየሰራን እንዳለን መረዳት ይቻላል ማለት ነው። እንግዲህ በዚህ ኢሬቻ እንግዲህ የተለያዩ ሀገራት ተጋብዘው መጥተው የዚህን ኢሬቻ በዓል ማክበር እየቻሉ ነው ያሉት። በሚቀጥለው አመት ደግሞ በብዙ ቁጥር እንጠብቃለን። በተሻለ ጥራት በተሻለ አቀራረብ እንጠብቃለን።